ongoing thing. السلام عليكم ورحمة الله وبركاته. ودي شباب ቤተሰቦች እንደምን ቆያችሁ እንደምን ሰነበታችሁ? አላህ አልহামዱሊላህ ያ ጣፍቼ ነበር ዛሬ መጥቻለሁ ማለት በአዲስ ቪዲዮ ተገናኝተናል። አዲስ አፕግሬድ የምናደርገው ነገር አለ ማለት ነው። አንዴ ነው ፓተር የጠፋብን ስልክ ፓተሩ ወደ ፋብሪካው ምን መልሰው ስልኩን ወደ ፋብሪካው ሬስቶር እንዴት ነው የምናደርገው? ለምሳሌ ይሄ ስልክ ፓተር ጠፍቶብኛል ማለት ነው። ኤስ5 ነው ባካፑንም አላወኩትም ማለት ነው። አሁን ለምሳሌ ፓተር ሰጥተነው ሬስቶር አድርገነው እዚች ጋር ባካፕ የሚላል የባካፑን ፓስወርድ የምናውቀው ከሆነ በዚህ እሰየው መክፈት እንችላለን ማለት ነው። ካልቻል ሬስቶር እንዴት ነው የምናደርገው የሚለውን እናያለን። መጀመሪያ ቻርጅ እናያለን። አሪፍ ቻርጅ መሆን አለበት፣ ቢያንስ 30 ምናምን መሆን አለበት። ከዛ ድንጋይ እንነቅላለን ማለት ነው። ከዛ ምን ዘነን ፓወር በተኑን ሆም በተኑን እና ቮሊዩም ፕላስ እንዛለን እኩል ሶስቱንም እንዛቸዋለን። ከዛ እዚህ ጋር ሰማያዊ ነገር ትመጣለች እዚች ጋር እሺ እየከፈተ ነው ከፈተ ቀይ ሶስቱንም እኩል ካልያዝን ይከፍትብናል። እንዲህ ሶስቱንም እኩል መያዝ አለብን። ይሄው ሰማያዊ ትመጣለች ብዬ ነበር መጣች ማለት ነው። እሺ አሁን ሪቡት የሆነ ወደ ፋብሪካው ሊመለስ ነው። አሁን ከኛ ፐርሚሽን ብቻ ነው የሚጠይቀው። እሺ አንደኛው ላይ ሪቡት ይለናል። ወደ ሪስቶር ማድረግ ካልፈለግን አንደኛዋን ክሊክ እናረጋታለን። ሪስቶር ማድረግ ከፈለግን እቺኛ ዳታ ፋክቶር ሬስት የሚለውን በፓወር በተኑ አንዴ ክሊክ እናደርገዋለን ማለት ነው። ስናደርገው ምን ይለናል? ያስፈቅደናል። ኖ ኖ ኖ ኖ የስ ይለናል። ኖ ካልነው ሪስቶር አይሆንም ማለት ነው። የስ ላይ እንሄዳለን፣ በቮሊዩም ማይነስ እንሄዳለን ማለት ነው። እዚህ ጋር ከዛ አንዴ ክሊክ እናደርገዋለን ማለት ነው። እሺ እየሆነ ነው አሁን በቃ ሆኗል። ከፈለግንም በዚህም ከፈለግንም ድንጋይ ነቅለን ማስገባት እንችላለን ማለት ነው። እሺ እንከፍተዋለን። ስንከፍተው ትንሽ 1 ደቂቃ 2 ደቂቃ ዘግየት ይልብናል ማለት ነው። እንጠብቀዋለን፣ ትንሽ ዘግየት ይላል ማለት ነው። እሺ ለዩቲዩብ ቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ይጫኑ። ይሄን ቪዲዮ ከወደዳችሁት ላይክ አድርጉ። እናንተ ላይክ ስታደርጉ ለኔ በርታቴ ነው፣ አዲስ ነገር እንድፈልግላችሁ ያደርገናል ማለት ነው። እሺ ይሄው ከፍቶናል ማለት ነው። ስታርት እንላለን ማለት ነው። እዚች ጋር ስታርት። እሺ ስታርት ስንል ዋይፋይ እናጠፋለን። አንዳንዶች ግን አዲስ ስልኮች ዋይፋይ ይጠይቁናል ማለት ነው። ይሄ አይጠይቅም፣ ትንሽ ቢቆይ ኤስ5 ስለሆነ ኔክስት እንለዋለን። ያው እነዚህ ሁለቱን እናበራቸዋለን። የስ እንለዋለን፣ እናልፋለን። አካውንት መክፈት ትፈልጋለህ በዚህ ሰዓት ይላል። አልፈልግም ትለዋለህ። ኖት ናው ትለዋለህ። እሺ ኔክስት እንላለን። ሰም ከፈለግን እንጽፋለን። እሺ ሰያለዋለሁ። በቃ ያው አለቀ ማለት ነው። ተከፈተ። ሪስቶር አድርገው ነው ያው እንደዚህ ነው ማለት ነው ፓተሩ የሚጠፋው። ሌላ አዲስ ነገር ሌላ ነገር እንደሰራ